Anche. Anche au. Au. Come. Anche, anche, anche. Au, au. ኢየሱስ ያድናል ኢየሱስ ይፈውሳል በዘመኔ እስከወልጮ ብላሽ በዘመኔ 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 እሱ እግዚአብሔር ናይቸዋለሁ ይረዳል የደከሙት የወደቁት ያስነሳል የታመሙት ይፈውሳል ኢየሱስ ክርስቶስ ተወራንተም ዛሬም ለዘላለም ሕያው ነው ይሽላል ይሽላል አበቃ ለተባለ ነገር የመጀመሪያ ይለዋል ተጨረሰ ለተባለ ነገር የመጀመሪያ ይለዋል አበቃ ለተባለ አለሁ ይላል እግዚአብሔር አነሳለሁ አሜን ለመለህ ጸባይ ከበያል ጸዋይ ስታና ማጋዘለበጋ ያላፈግሉ ዘልቪሊ ኩንዱስ ሪስታና ማጋባጋጋ ያላፈግሉ ዘልቪሊ ኩንዱር ቪግሉ ጀልቪጉስ ሪካን ጌታን ታገለግላለች ለጌታ ነው የምትኖረው የእግዚአብሔር አገልጋይ ነሽ አሜን ዛሬ የተናገርኩ ያለው አንተ እንድገባህ ነው አሜን አንተ እንድገባህ እንድረዳ አሜን ተራሴ ታርገ ኖርማል ሚስት አርገ ከያስካት ለአንተ ጥሩ አይደለም እሷ የእግዚአብሔር አገልጋይ ነች አሜን ሃሌሉያ ስቱስቲ ለወንድሜ ለምን መሰለክ አንዳንድ ጊዜ አይገባንም ከኛ ጋር ያሉ ሰዎች ስትሞቅ ስትናገር ጸሎት ስትል የእግዚአብሔር ቃል ስትል ቸርች ስትል አንተ ሙዝ አይገባህ ምን ማለቷ ነው you know what እኔ አላቃችሁም ከጌታ ግን የተቀበልኩት ነገር አለ ለሷ ሳይሆን ለሱ ንገረው ነው የተባለ Hallelujah. ከዚህ ቀን ጀምሮ አንዳንድ ሴቶች አሉ። እስከ አንዳንድ ሴቶች አሉ በሉ ጨብላሽ። ሚስቶቻችን ናቸው ግን ደሞ ሚስቶቻችን አይደሉም። አንስትና እን ግን አንስትና ጥራካ አይኮናል። እንኳን ላይ ነው አምላ። የኛ ብቻ አይደሉም። ዛሬ ምሽት የሆነ ነገር ይሆናል እምላችሁ የሆነ ነገር ይሆናል ዛሬ ምሽት የሆነ ነገር ይሆናል ጌታ የተናገረኝ ለባሏ ነገራት እሷ ላይ ያለ መንፈስ የትንቢት መንፈስ ነው ትነበያለች የእግዚአብሔር ነገር ትናገራለች ወንድሜ አንተ ለምን ማልገስ ለምን ነው ማይገባ መሰለ ትክክል ነህ ያለ ያደረከው ለምን ነው ስላወቃት ሚስት ሆኖ ስለሰማህ ብቻ አይደለም የልዑል መንፈስ ላይ ላይ ወርደዋል ለምን ነው ታለክሰው ለምን ለምን ታለክሳለ እምልህ ነገር እነት ነው አዎ እነት ነው ወይ ጽባላ ጽባላ ካው ቤታቹ እሳት ይሆናል እሳት ይሆናል ናቱ ቤታቹ ላይ ፕሮግራም ሲደረግ ነው ማየው ቤታቹ ላይ ፕሮግራም ሲደረግ ነው ያለው ተደውላለች ጸሎት ትላለች ጾም ትላለች እግዚአብሔር ቃል ተናገራል አይገባህም አንተ እሷ ላይ የወረደ የትንቢት መንፈስ ነው ሪስታና ማጋስትላ ፈክሉ ጅልብል ኮንድሩ ዘለበግ ይሁን ወልበ ኢየሱስ ይብዛላት ወልበ ኢየሱስ ኮንዱስ ታላበጋዝ ሪከንድልብል ኮንዱስ ዘለበግሉስ ንጽህ ቃል ጸጋ ክርስቶስ ከመታነጽኩም ሙሉ እምነት አለውና ንጽህ ቃል ጸጋ ፍልጠት ምስትደልዩ ኬብሮን ሚኒስትሪ ስኩል @gmail.com በመጽሐፍ ናይ ምዝገባ ሀበሬታ ክትረክቡ ወይ አብታህት ዘሎ ሊንክ በመጥቃም ትምህርት መጽሐፍ ቅዱስ ክትምዝገቡ ከመትኸሉ እንደሐበርና ከሙድማ አርብን ቀዳምን ናይ ቃል አምላክ ትንቢት ምንጋፍን ፈውስን አገልግሎት ስለዘሎና አብዛብ ስክሪን ዘሎ አድራሻ ጌርኩም በአካል መጽሐፍ ክትካፈሉ بخبري نقدم كم اون بحواري حن الشمس تدالو مصحفتن سيديتاتن نمركب بزاب سكرين زولو تليفون قطري يركبونا ازي نايت اقا اقل قلوت نابو زحات متان كبتسه اجامكم بممركات تخافال از برخات كتكونو اتدليو نايزي منستري بارتنشيب ويحابيركم عيات متان كتكونو اب كيبرون بارتنشيب @gmail.com بمصحف
ወይ በዚ ኣብ ስክሪን ዘሎ ቴሌፎን ረኸቡና። ንስኻትኩም ብሩኻት ይኹም።